የተወደዳችሁ የዚህ ፕሮግራም አድማጮች በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ዛሬ ከእግዚአብሔር ቃል በማንበብ የእግዚአብሔርን ቃል
አብረን እንካፈላለን። እግዚአብሔር በሰጠን ድሜና በሰጠን ድል ውስጥ መስማት እየቻልን ባለንበት ጊዜ ውስጥ የእግዚአብሔርን ቃል መስማት የእግዚአብሔርን ሐሳብ ማድመጥ ለእግዚአብሔር ሐሳብ ጊዜ መስጠት መባረክ ነው፣ ትልቅ ነገር ነው። ስለዚህ አሁን ይሄንን ቃል ለመስማት የመረጣችሁ የተሻለውን እድል መርጣችኋል። ይሄንን የእግዚአብሔርን ቃል ደግሞ ከእናንተ ጋር አብረን እንካፈላለን። ቃሉ የሚገኘው በኤፌሶን ምዕራፍ 4 ላይ ቁጥር 14 እና 15 ላይ ያለውን ሐሳብ በማንበብ በዚህ ክፍል ውስጥ ያሉ አንዳንድ ትምህርቶችን አለፍ አለፍ ይያልኩ በመጠቃቀስ የእግዚአብሔርን ቃል እንካፈላለን። እንዲህ ይላል ምዕራፍ 4 ቁጥር 14 እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፈገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን ነገሩ በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል። 15 ቁጥርን ምዕራፍ 4 ቁጥር 15ን ደግሜ አነባለሁ። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ ይላል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። በዚህ ቃል ላይ ያለውን እንዲህ በሚል ሐሳብ እንካፈላለን። ወደ ክርስቶስ እንደግ በሚለው ሐሳብ የእግዚአብሔርን ቃል እንካፈላለን። ይህንን ቃል በምንማርበት ጊዜ አንድ ነገር እንድታስተውሉ ወይም አንድ ነገር እንድታስቡ እፈልጋለሁ። ቃሉን ለመረዳት ይጠቅመን ዘንድ አንድ ምሳሌ እነግራችኋለሁ። በቤታችሁ ውስጥ በተለያየ ኮርነር ውስጥ የተለያዩ ዛፎችን ወይም አበቦችን ማሳደግ ትችሉ ይሆናል። በዚህ አሁን ባለንበት ሀገር ላይ በቤት ውስጥ አበቦችን ወይም ዛፎችን ማሳደግ በጣም የተለመደ ነው። አንድ ነገር አስተዋልኩኝ። በዚህ ሂደት ውስጥ እኔ በቤቴ ባለው ዛፍ አንድ ነገር ተማርኩኝ። ሁልጊዜ ዛፉ ካስቀመጥኩበት ብርሃን ወደ አለበት ወደ መስኮት ከሁለት ወይ ከሶስት ቀን በኋላ ወይ ከአንድ ሳምንት በኋላ እንደየዛፉ አይነት አንጋጦ ወደ ዛፉ እንደዚህ ዞሮ ወደ ዛፉ ወደ ብርሃን ወደ አለበት ወደ መስኮት ዞሮ አያለሁ። በቤታችሁ ያሉ ዛፎችም እንደዚህ እንደሚሆኑ እርግጠኛ ነኝ። የዚህ ነገር ምስጢር ምንድነው? ለምንድነው በዚህ አይነት ሁኔታ ውስጥ አንድ ዛፍ የሚሆነው? ወደዚህ ለመመለስ ማንንም አይጠይቅም። በየትኛው ጊዜ እንደተመለሰም አናውቅም። ነገር ግን ሁሉ ጊዜ ዛሬ ወደ ሌላ አቅጣጫ ቢታዞሩ ነገ ተመልሶ ወደ ብርሃኑ ይዞራል። ምክንያቱ ወይም ምስጢሩ ዛፉ ለማደግም ሆነ ፍሬ ለማፍራት ባለበት ዘመን ሁሉ በሱ ውስጥ ያለውን እድገት ለመፈጸም የሚያስፈልገውን ኃይል ማግኘት የሚችለው ከፀሐይ ብርሃን ስለሆነ ዛፉ ሁሉ ጊዜ ወደ ብርሃን ይዞራል። ዛፉን ቢትከለክሉ ሌላ አቅጣጫ ቢትመልሱ እንደገና የሚመለሰው እናንተ ወደ መለሳችሁ አቅጣጫ ሳይሆን እሱ የሚፈልገው ብርሃን ወደ አለበት አቅጣጫ ነው። በጣም የሚገርም ነገር ነው። እንግዲህ በጌታ የተወደዳችሁ የፕሮግራማችን አድማጮች በዚህ ምሳሌ አንድ ነገር እንድታስተውሉ ይፈልጋለሁ። ሁሉ ጊዜ ህይወታችን እኛ ያለንበት የተፈጠርንበት ከእግዚአብሔር ያገኘን የኛ ህይወት ሁሉ ጊዜ ማደግ የሚፈልገው መሄድ የሚፈልገው መከተል የሚፈልገው የሱ ፈጣሪ ወደ ሆነ ወደ እግዚአብሔር መሄድ ይፈልጋል። ወደዚያ ማደግ ይፈልጋል። ዛፏን ወደ ፈለግንበት አቅጣጫ ሁሉ ጊዜ ሲጣመም እንደምንመለስ ሁሉ ህይወታችንን በየዕለቱ ፈጣሪውን በሚፈልግበት ጊዜ ነፍሳችን ፈጣሪዋን በሚትፈልግበት ጊዜ የነፍሳችንን ጩኸት ሳንሰማ የተለያዩ ምክንያቶች በውስጣችን እየከለከሉን ህይወታችንን
ፈጣሪውን እንዳይረዳ እንዳይፈልግ እንከለክል ይሆን እንደሆን አላውቅም። እኔ ግን አንድ ነገር የማውቀው በቤቴ ያለው ዛፍ እኔ ወደሚፈልግበት አቅጣጫ እንዲመለስ የሚያምረው ፓርቱን ወደ እኔ ወደማይበት እንዲመለስ አዞረዋለሁ። ህይወታችንንም እንደዚህ እንደምናደርግ አስባለሁ። ለምን ይህንን እናደርጋለን? በተለያዩ ባህሎች ምክንያት፣ በተለያዩ በሰመናቸው ትምህርቶች ምክንያት፣ በተለያዩ በሃይማኖታዊ ስርዓቶች ምክንያት መሪዎቻችን ወይም እኛን ያስተማሩን ስለ አንድ ነገር ይሄ ትክክል ነው ብለው የነገሩን ሰዎች እንዳለማስቀየም ወይንም ሌላም በጣም ብዙ ነገሮችን መዘርዘር እንችላለን። ነገር ግን ህይወታችን ሁሉ ጊዜም አንድ ዋስትና ትፈልጋለች። ምን ይሆን መጨረሻዬ? ወዴት ይሆን የሚሄደው? የት ይሆን የኔ ነገር የሚያበቃው? ከሞትኩ በኋላ ወዴት ነው የሚሄደው? ስለዚህ ህይወት የእድገት አቅጣጫ አላት። ያንን አቅጣጫ ተከትላ ታድጋለች ህይወት። ስለዚህ የተለያዩ ትምህርቶች የህይወትን አቅጣጫ በነገር ሁሉ ራስ ወደሚሆን ወደ ክርስቶስ ህይወታችን እንዳያድግ የሚከለክሉ ነገሮች በእኛ ህይወት ውስጥ አለ። ሐዋርያው ጳውሎስ የዚህ መልእክት ጻፊ በዚህ ቦታ ላይ ለቅዱሳን የነገራቸው ነገር ይሄ ነው። በተለያዩ የትምህርት ነፋስ እየተፈገመገምን ወዲህና ወዲያ እየተገፋን አቅጣጫችንን አንድ ጊዜ ወዲህ አንድ ጊዜ ወደዚያ አንድ ጊዜ ወደ እውነት አንድ ጊዜ ወደ ሐሰት አንድ ጊዜ ወደ ሰው አንድ ጊዜ ወደ ሌላ ነገር እየመለስን ህፃናት መሆን ወይም የሚገባንን ማስተዋል የሌለን ሰዎች መሆን የለብንም። የሚገባን ማስተዋል የሌለን ሰዎች መሆን የለብንም። ትምህርት በእኛ ውስጥ ያለው የተሰጠው ያገኘነው ትምህርት ወዴት ሊያሳድገን ይገባል ይላል። ራስ ወደሚሆን በነገር ሁሉ ራስ ወደሚሆን ወደ ኢየሱስ ክርስቶስ እንደግ ይላል። ትምህርት ሊያሳድገን የሚገባው ስለ እግዚአብሔር፣ ስለ ሃይማኖታችን፣ ስለ ህይወታችን፣ ስለ ወደፊት ከሞት በኋላ ስላለን ዘመናችን ማሰብ በሚንችልበት ጊዜ ያገኘነው ትምህርት፣ የምንከተለው አቅጣጫ፣ የምንሰራው የጽድቅ ስራዎቻችን ሁሉ ክርስቶስን ወደ ማሳየት እንደ ቅድሙ አዛፍ እንቢ ብሎ ማይመለስ ከሆነ ወይም ትምህርቶቻችን ክርስቶስን ወደ ማየት የማያመጣ ከሆነ ወደሱ እሱን ወደ መከተል የማያሳድገን ከሆነ በጣም በትልቅ ችግር ውስጥ አለን ማለት ነው። ስለ ትምህርት ያነሳል ሐዋርያው። በተለያየ የትምህርት ነፋስ እየተፈገመገምን የሚለው ወደ ግራ ወደ ቀኝ እየተገፋን በአንድ ነገር ጸንተን መቆም ሳንችል ማለት ነው። እነዚህ ትምህርቶች ሐዋርያው አስተምሯቸው የነበረውን ትምህርት አንዳንድ ነገሮችን አለፍ አለፍ ብዬ ከጠቀስኩ በኋላ መልእክቴን አጠቃልላለሁ። በኤፌሶን ምዕራፍ 1 ቁጥር 4 ላይ በክርስቶስ ኢየሱስ ዓለም ሳይፈጠር በፊት እግዚአብሔር ለሰዎች የነበረውን ዓላማ ይናገራል። ያም ያለ ነውር የሆኑ ዘንድ ቅዱሳን የሆኑ ዘንድ ሰዎችን ሁሉ እግዚአብሔር ፈጥሮ እንደነበረ ሐዋርያው አስተምሯቸው ነበር። በጸጋው ባለጠግነት ከቁጣው እንድን ዘንድ ልጁን ኢየሱስ ክርስቶስን እንደሰጠን አስተምሮ ነበር። በኤፌሶን ምዕራፍ 1 ቁጥር 6 እስከ 9 ባለው ክፍል ሌላው ደግሞ የእግዚአብሔር ፈቃድ ዓለምን ሁሉ በክርስቶስ ኢየሱስ መጠቅለል ወይም መልሶ የጠፋውን ዓለም የራሱ ማድረግ እንደሆነ ይህንን የሚያስገርም እውነት የሞላበትን ትምህርት ሰጥቷቸው ነበር። አራተኛው ደግሞ ይህ ወንጌል የእውነት ቃል እንደሆነ ያመኑትም ሁሉ በመንፈስ ቅዱስ ማህተም እውነተኞች እንደሆኑ እግዚአብሔር እንዳተማቸው አስተምሮ ነበር። በጣም ግሩም ድንቅ የሆነ ትምህርት። ጌታችን ኢየሱስ ክርስቶስ በሰማይና በምድር አሁን ባለው ዓለምም በሚመጣ ሁሉ ዓለም ላይ ከፍ ያለ ጌታ እንደሆነ እንዲያውቁ በምዕራፍ 1 ቁጥር 20 እስከ 21 ድረስ ባለው ክፍል ላይ ተናግሮ አስተምሯቸው ነበር። ሌላኛው ደግሞ በጌታ በኢየሱስ ክርስቶስ ወደ ጌታ ኢየሱስ ክርስቶስ እድገታቸውን እንዲያደርጉ በሚመክርበት ጊዜ እንዲሁ ዝም ብሎ አልነበረም። እንደው በድንገት ዝም ብሎ የተናገረ ነገር አልነበረም። ያልተገባንን ምህረት፣
ያልተገባንን ደህንነት ጸጋ በኢየሱስ ክርስቶስ በማመን ብቻ እንደሚችል ይህንን ትምህርት አስተምሯቸው ነበር ያልተገባን ምህረት ያልተገባን ደህንነት ወይም ድነት ያልተገባን ጸጋ በክርስቶስ ኢየሱስ በማመን ብቻ እንደሚገኝ በምዕራፍ 2 ኤፌሶን ምዕራፍ 2 ቁጥር 1 እስከ 13 ባለው ክፍል ይህንን ይናገራል። ከአምላካችን ከእግዚአብሔር ጋር እንደንገናኝ በኃጢአት ምክንያት የተሰራብንን መጋረጃ የሆነውን በእግዚአብሔርና በሰው መካከል ሌላ ነገር ሌላ ስለ እግዚአብሔርና ሰውን የሚያገናኝ ድልድይ ሆኖ ስለ ራሱ የመናገርና መቆም የማይችል ኃጢአት ያለበት ሰውን በማቆም መስዋዕትን በማቅረብ የሚንቀርበው የነበረው አቀራረብ አንድ ጊዜ ልጁን ኢየሱስ ክርስቶስን ለዓለም ሁሉ ኃጢአት ከሰዋ በኋላ እግዚአብሔር ይህንን መጋረጃ ቀደደው። ስለዚህ ቀጥታ በክርስቶስ በኩል ወደ አብ መግባት ወደ እግዚአብሔር መግባት እሱን መለመን እንችላለን የሚለውን ይህንን ድንቅ ትምህርት አስተማራቸው። ከዚያ በኋላ ሌላ ትምህርት ደግሞ አስተማራቸው። ከእግዚአብሔር ጋር ሰላምን ወይም እርቅን በክርስቶስ በኩል እግዚአብሔር ስለፈጠረልን ወራሾች ነን፣ አገር ያለነን፣ ከሞት በኋላ በሚመጣው መንግስት ላይ በክርስቶስ በኩል በእግዚአብሔር መንግስት ለዘላለም የምንኖር ወራሾች ነን የሚለውን ትምህርት አስተምሯቸው ነበር። ሌላኛውና አሁን ለዚህ ጉዳይ በጣም ሰፊ ትምህርት ያለው ክፍል ስለሆነ አሁን እየተናገርኩ ያለሁት ለዛሬው የመጨረሻ የማደርገው በዚህ ክፍል ላይ ያለው ትምህርት ጌታችን ኢየሱስ ክርስቶስ የጌታችን የኢየሱስ ክርስቶስ ፍቅር የሰው ሁሉ ስሌት የማይለካው ስለሆነ በዚህ እጅግ ጥልቅ በሆነ እጅግ ሰፊ በሆነ ፍቅር ውስጥ ገብታችሁ እንድትሞሉ ብሎ አስተምሯቸው ነበር። ይሄ ሁሉ ትምህርት ይያለ ከዚህ ትምህርት ውጪ ወደ እግዚአብሔር ለመቅረብ ወደ እግዚአብሔር መንግስ ለመቅረብ ወደ ዘላለም ህይወት ለመዝለቅ ከእግዚአብሔር ጋር ህብረት ለማድረግ የሚደረገው ትምህርት ሁሉ የሚያፍገመግም የሚገፋ አቅጣጫን የሚያስት ስለሆነ በዚህ እንደዚህ መሆን እንደዚህ በትምህርት ውጅምብር እየተገፋን ብቻ መሄድ አይገባንም። ነገር ግን አንድ ነገር እንድታውቁ ፈልጋለሁ። በነገር ሁሉ በትምህርት ሁሉ በሚታደርጉት የሃይማኖት ስርዓት ሁሉ በሚትኖሩበት የኑሮ አኗኗር ሁሉ እስከዛሬ መልካም ነው ብላችሁ በኖራችሁበት ኑሮ ሁሉ አንድ ነገር ይወቁ። ወዴት እንደምታድጉ ይወቁ። እድገታችሁ ወዴት ነው? የት ለመድረስ እያደጋችሁ ነው? ቅዱሳን የሆኑ የኤፌሶን ቤተክርስቲያን ሰዎችን ሐዋርያው እየተናገረ ያለው ወደ የሁሉ ራስ ወደሚሆን የሃይማኖት ሁሉ ራስ የህይወት ራስ የእግዚአብሔር መንግስት ራስ ወደሚሆን ወደ ክርስቶስ እደጉ። እድገታችሁን ወደዚያ መልሱ። ከዚህ ውጪ የሆነ እድገት ሁሉ ጤነኛና ትክክለኛ አይደለም። ከዚህ የሆነ ትምህርት ሁሉ ጤነኛና እውነተኛ አይደለም። ምክንያቱም የትኛውም ለሰው ልጅ ህይወት በፈቃዱ ራሱን አሳልፎ ለሞት የሰጠ የለም። ምክንያቱም የትኛውም የዘላለም ፍቅር ያለው የማይለካ ፍቅር ያለው የለም። ምክንያቱስ ያልተገባንን ምህረት ያደረገልን ሌላ የለም በምድር ላይ። ምክንያቱስ ጸጋ የሰጠን በእግዚአብሔር ቁጣ እንዳንጠፋ በምህረቱ ወደኛ የቀረበ ሌላ በዚህ ምድር ላይ የለም። ስለዚህ እድገታችሁ አሁን መሆን ያለበት በተለያየ የሃይማኖት ስርዓት ምክንያት በምን ቦለቦለው የትምህርት አይነት ሳይሆን ትምህርቶቻችሁ የሰማችሁት የትምህርት ያካበታችሁት የሃይማኖት ስርዓት በዘመኑ የተነሳው የተለያየ ፍልስፍና ካላችሁ ይህ ግን
سلا مجرشاو إدغتاچو أغتاچاون ودهت إندا ميمرا قوم بلاچو أسبو إنان تغن إندا زيه لتادرغو هي كبال بنگر هلو راس وده ميهون لهيوات راس وده ميهون لزلالم منغس راس وده ميهون يكزيابيرين منغر بماسايت راس وده ميهون راسون ستو سو هونو راسون بما وارد بمدر بسو أنسال بممرانس واغا بمكفل سلا سو هونو بسو قوانقوا يكزيابيرين اونت يغلطون كريستوسين وده ممسال إدغتاچو وده كريستوس أقراچا يما يوستكا هونه يتمرتاچو أقراچا كنتونو يلاچوال ስለዚህ ይህንን ደግሞ ሲናገር አንድ ነገር ተናገረ በዚህ እንደዚህ ይላል ይህንን በኤፌሶን 3:1-9 ላይ ባለው ክፍል ላይ እንደዚህ ይላቸዋል ይህን ትምርት የሚሰጣችሁ እንዲሁ ዝም ብዬ አይደለም ነገር ግን እግዚአብሔር በመንፈሱ ምስጢርን ስለገለጠልኝ የትኛውን ሰው እስከዛሬ ያላየውን ስላሳየኝ ምስጢር ስለተረዳው ይጋብቶኝ ይነግራቸዋለሁ በእርግጠኝነት ስለዚህ በነገር ሁሉ ራስ ወደሚሆን ወደ ክርስቶስ ረጉ ይላቸዋል ዛሬ በክርስቶስ ኢየሱስ ጌታ በጌታችን ያላችሁ እምነት ከሃይማኖታዊ ስርዓት ባለፈው መልኩ ነፍሳችንን ዘልቆ የእድገት አቅጣጫችንን ሊለውጥ ያስፈልጋል በተለያዩ ሁኔታዎች ሰምተናል ከቡራኬ ወይም ከቅዳሴ ባለፈ መልኩ የክርስቶስ ኢየሱስ ስም የህይወታችን የእድገታችን አቅጣጫ ካለወጠ ወደ ራሱ የማይስብ ከሆነ በአብ ወልድ በመንፈስ ቅዱስ በአንድ አምላክ ስም በሚባለው ቡራኬ ብቻ ወስነን ከሆነ ከዚህ ባለፈ ልንዘልቅ ይገባል ወዴት ይያደግን ነው የክርስቶስን ኡነት የክርስቶስን አዳኝነት የክርስቶስን ጌትነት የክርስቶስን እርሁሩነትና ቸርነትን ምህረቱንና ደግነቱን የማይገልጽ ከሆነ ወገኖቼ ዛሬ ቆም ብለን ልናስብ ይገባል ቢዞችን በዚህ ባለን ትምርት እየመረናቸው ሊሆን ይችላል ቢዞችን አስከትለን ሊሆን ይችላል ቢዞች እየሰሙን ሊሆን ይችላል ግን እኛም ተናጋሪዎች ሌሎች ደግሞ ሰሚዎች የሆንንላችን ወደ ክርስቶስ ይያደግን ካልሆነ ወደ ዘላለም ህይወት ይያደግን ካልሆነ ከንቱ ነው ምክንያቱስ ጌታ ኢየሱስ ክርስቶስ በማቴዎስ በዮሐንስ ወንጌል 14:6 ላይ እኔ እውነትና መንገድ ህይወትም ነኝ በኔ በቀር ወደ አብ የሚቀርብ ማንም የለም አለ ይሄን አቅጣጫ ካልተከተልን ወደ አብ አንቀርብ ማለት ነው ሌላኛው በዚሁ ክፍል በኤፌሶን ምዕራፍ 2:4-5 ላይ ባለው ክፍል ላይ ነገር ግን እግዚአብሔር በመህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ህይወትን ሰጠን ይላል እድገታችን ለህይወት ካልሆነ ትልቅ ጥያቄ አለ የተወደዳችሁ ወገኖች በዚህ ቃል እንድታስቡ ወዴት ነው ይያደኩ ያለሁት ወዴት ነው ይሄድኩ ያለሁ ብላችሁ ቆም ብላችሁ አስቡ በእውነት ወደ ክርስቶስ ይያደጋችሁ ከሆነ እግዚአብሔር ይባርካችሁ ወደ መዳን እየሄዳችሁ እንደሆነ ላረጋግጥላችሁ ይፈልጋለሁ ካልሆነ ግን ትልቅ ጥያቄ ውስጥ ነን ህይወት ወደ ለለበት እየሄድን ነው ምህረት ወደ ለለበት እየሄድን ነው ፍርድ ወደ አለበት እየሄድን ነው የእድገት አቅጣጫችንን እንቀይር በነገር ሁሉ ራስ ወደሚሆን ወደ ኢየሱስ ክርስቶስ እንደግ ጌታ ይባርካችሁ እግዚአብሔር ከእናንተ ጋር ይሁን አሜን